ሰላም ሰላም፣ እንዴት ናችሁ ጋይስ? እንግዲህ ዛሬ ምንድነው ማሳያችሁ፣ ኮምፒውተራችን ብዙ ጊዜ ቢዚ የሚሆንበት ምክንያቱ ምንድነው፣ እሱ እንዴት መቅረፍ እንችላለን የሚለውን ነው ማሳያችሁ ማለት ነው። ብዙ ጊዜ ኮምፒውተራችን የሆነ አፕሊኬሽን ስንከፍት ብዙ ጊዜ ቆይቶ ነው የሚከፍትብን። ስለዚህ እንደዚህ የሚሆንበት ምክንያቱ ምንድን ነው የሚለውን ከመጀመሪያው እስከ መጨረሻው እያንዳንዱን ስቴፕ ባይ ስቴፕ እናያለን ማለት ነው። እናንተ ከመጀመሪያው ጀምራችሁ እስከ መጨረሻው ተከታተሉ። ኮምፒውተራችን እንዴት ነው ቢዚ የሚሆንብን፣ ምን እየሆነ ነው የሚለውን እሱን አንድ በአንድ አሳያችኋለሁ ማለት ነው። እንዴት ፕሮብለምን እንዴት መቀረፍ ይቻላል የሚለውን አሳያችኋለሁ ማለት ነው። ከዛ በፊት ግን ዩቲዩብ ቻናል አለኝ። እሱ ላይ ዩቲዩብ ቻናሌን ከፍታችሁ የተለያዩ ቪዲዮዎች አሉ። እዚህ ጋር እንደምታዩት ቲቲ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 ቲ
ገብታችሁ እዚህ ጋር እንደምታዩት እየገባችሁ ማየት ትችላላችሁ ማለት ነው። ሰብስክራይብ ያላረጋችሁ ሰዎች ሰብስክራይብ እንድታደርጉ ነው። ሰብስክራይብ ያረጋችሁ ሰዎች ደግሞ አመሰግናለሁ። ሶ ቪዲዮ ለማስረዘም ሲባል እንግዲህ ቀጥታ ያስኩላችሁን ቪዲዮ ከመጀመሪያው እስከ መጨረሻው አሳያችኋለሁ። የመጀመሪያው ስቴፕ ምንድነው እናረጋው? የኮምፒውተራችን ስፒዱ ለመጨመር ቢዚ እንዳያደርግብን የተለያዩ ፕሮግራሞች ስንከፍት ቶሎ እኛ በፈለግነው ጊዜ እንዲከፍትልን ለማድረግ ባጭሩ ስፒዱን ለመጨመር ምን ማድረግ አለብን የሚለው እዚህ ጋር ለምሳሌ ስታርት ላይ ትገባላችሁ። ስታርት ላይ ገብተን እዚህ ላይ ምን ብለን እንጽፋለን? የመጀመሪያው ስቴፕ ነው። ስለዚህ እሱ ላይ እኔ ኮፒ አድርጌ ያዝኩት ስላለ Defragment and Optimize Drive ብላችሁ ጽፉ። እዚህ ጋር ሰርች ቦታው ላይ እዚህ ጋር እንደዚህ ይመጣላችኋል። እዚህ እንደምታዩት ይሄ ነው Defragment and Optimize Drive ብለን እዚህ ጋር እንከፍተዋለን። ይሄን ስንከፍተው እንደዚህ ይመጣልናል ማለት ነው። ስለዚህ እዚህ ጋር የተለያዩ ድራይቮች አሉ። ድራይቭ ሲ፣ ድራይቭ ዲ እስከ ኤ አለ ለምሳሌ ዲ ከዛም በላይ ሊኖራችሁ ይችላል። እዚህም በታች ደግሞ ሊኖራችሁ ይችላል ማለት ነው። ለምሳሌ እዚህ ጋር ሲን ስጨን ይህን ኦፕቲማይዝ አድርጌዋለሁ ማለት ነው። ሶ ዲን ለምሳሌ እዚህ ጋር እንደምታዩት ኦፕቲማይዝ አልሆነም። ስለዚህ ይህን ኦፕቲማይዝ ለማድረግ ምን ማድረግ ያለብኝ? ኮምፒውተራችን ቢዚ ከሚያደርገው አንዱ ምክንያት ወይም ስፒዱን ከሚቀንስብን አንዱ ምክንያት ይሄ ነው ማለት ነው የመጀመሪያው። ሶ እዚህ ላይ የተለያዩ ድራይቨር አሉ። ድራይቭ የምንላቸው ሲ ድራይቭ፣ ዲ ድራይቭ፣ ኢ ድራይቭ እስከ የተለያዩ ድራይቨሮች እዚህም በላይ ሊኖራ ይችላል። ስለዚህ ለምሳሌ ሲ ላይ እዚህ ጋር እንደምታዩት ኦፕቲማይዝ ሆኗል ማለት ነው። ዳታ እዚህ ላይ ዲን ማውዝ ክሊክ ሳደርግበት ኦፕቲማይዝ የምትላለች አይታችሁ አይታችኋት፣ አናላይዝ የምትላለች ኦፕቲማይዝ የምትላለች ቼንጅ ሴቲንግ የሚላሉ ሶስት ነገሮች እዚህ ጋር እንደምታዩት። ስለዚህ እኛ ምንድን ነው የምናደርገው? ኦፕቲማይዝ እናደርገዋለን ማለት ነው። እናንተ አሁን ሲ ላይ ስታደርጉት እንደዚህ ሊክ ዲ ላይ እንዳደረኩት ኦፕቲማይዝ ነው የሚለው እዚህ ጋር። ሶ እዚህ ጋር ምን እናደርጋለን? ሲ ላይ እናንተ ኦፕቲማይዝ ስላላደረጋችሁት ኦፕቲማይዝ የምትለው አንድ ክሊክ ታደርጋላችሁ። ድራይቭ ካለ አሁን ለምሳሌ ነው ያለው ኦፕቲማይዝ አድርገውሽ ኦኬ። ስለዚህ እንዲህ ላይ ለምን እንደሆነ ኦፕቲማይዝ አይሆን ማለት። ስለዚህ ሲ ላይ ለምሳሌ ኦፕቲማይዝ አደረኩት፣ እንዲሁም ሲ እና ኢን ኦፕቲማይዝ አደረኳቸው። ይሄ ለምን እንደሆነ እንግዲህ ሲ ዲዝራይ ኦፕቲማይዝ አሁን እያለ ነው። ለማንኛውም አሰራሩ እንደዚህ ነው። እንዴት እንደሆነ ለእናንተ ለማሳየት ነው የፈለጉት እንጂ እዚህ ላይ የኔ እንትን ለማለት አይደል። ግን የእናንተ እንደዚህ እያደረጋችሁ ያላቸውን ድራይቨሮች በዚህ መንገድ ይህንን ኦፕቲማይዝ ማድረግ ይቻላል የሚለውን ለማሳየት ነው፣ ሲስተሙን ነው እንጂ ሌላ አይደለም። በዚህ መንገድ ይህን ካረግን ሌላኛው ደግሞ ምንድን ነው? ይህ በዚህ ከጨረስን ሌላው ምንድን ነው? አነሳሳሪ የሆኑ ፋይሎች አሉ። እኛ ሳናውቀው ውስጥ ለውስጥ እንትናችንን ስፔሱን የሚሞልብን ነገሮች አሉ። እነሱ እንዴት ነው የምናውቀው የሚለው ነው አሁን ደግሞ ማሳያቸው። ይሄ በጣም ወሳኝ ነው፣ በጣም ማለት ነው። እኛ ሳናውቀው የተለያዩ ፋይሎች ቴምፖራሪ ፋይል የምንላቸው አሉ። እነሱ በተለያዩ ነገሮች እኛ ለእኛ ማይታዩን ፈልገን እናገኛቸው ብንል እንኳ የማናገኛቸው ፋይሎች አሉ። እነሱ በጣም ወሳኝ ናቸው። ስለዚህ እሱን እንዴት ማግኘት እንችላለን የሚለውን ለምሳሌ እዚህ ጋር
ስታርት በተን ላይ ተገቡና ራን ምትል ትፈልጋላችሁ። ራን ወይም ደግሞ ራን ምትለዋን ለማግኘት ምን ብላችሁ ትገባላችሁ? እዚች ጋ ኬቦርድ ላይ ማለት ነው ዊንዶ ምልክት አለች። ዊንዶ ምልክትና አርን ስትጫኑ ለምሳሌ ዊንዶ ምልክት ፕላስ አር ብዬ የሆነች ቦክስ ነገር ትመጣለች። እሷ ትመጣላችኋለች። በዚህ መንገድ ማግኘት ትችላላችሁ። አለዛ እዚ ላይ ተገቡና ራን ምትለዋን ስታርት ከዛ ራን ሁለቱም አንድ ነው። ስለዚህ እዚህ ላይ ምን ብላችሁ ትጽፋላችሁ? የመጀመሪያው ግን በኋላ እንመጣበታለን። ቴምፕ ብላችሁ ትጽፋላችሁ። ቴምፕ ብላችሁ ትጽፋላችሁ ማለት ነው። ቴምፕ ብላችሁ ጽፉ። እዚህ ጋር ይችን ኦኬ እንላታለን። ቴምፕ ብለን ጻፍን፣ ኦኬ እንላለን። ስለዚህ እዚህ ጋር እንደምታዩት ቴምፖራሪ ፋይል ማለት ይሄ ነው። ይሄ በጣም ኮምፒውተራችን ቢዚ ከሚያደርጉት ውስጥ አንዱ ይሄ ነው። ስለዚህ ይሄንን እንደዚህ ያርን ኮምፒውተራችን ማጽዳት እንችላለን። ይሁን በቀርቡ ስላጸዳሁት ነው የብቻ ይሁን እንጂ እናንተ በእርግጠኝነት በጣም ብዙ በርኪ የሆነ ፋይል ነው እዚህ ላይ የምታገኙት ማለት ነው። ስለዚህ በዚህ መንገድ ይሄንን ድሌት እናደርጋለን። እንግዲህ ስቴፑን አይታችኋል። እንደዚህ ሲመጣልን ምን እናደርጋለን? ኮንትሮል ኤ እናደርጋለን። ኮንትሮል ኤ እንደዚህ ስናደርገው ኮንትሮል ኤ የምናደርገው ምንድን ነው? እዚህ ውስጥ ያሉትን ፋይሎች በሙሉ ሰሌክት እንዲያደርግልን ነው። አለዛ እንደዚህ አድርጋችሁ በማውዙ ትችላላችሁ። ያው አጭሩን መንገድ ለማሳየት ነው። እንደዚህ አድርጋችሁ ሁሉንም እንደዚህ ሰሌክት አድርጋችሁ ድሌት ማድረግ ትችላላችሁ። ስለዚህ እዚህ ጋር ኮንትሮል ኤ እናደርግና ሁሉንም ሰሌክት እናደርጋለን። ከዛ በኋላ ድሌት ነው የምንለው። ምንም ስጋት እንዳይጠፋ እንዳይገባችሁ እዚህ ውስጥ አሁን ፋይላችን ይጠፋብናል ብላችሁ አንዳንድ ሰዎች ስጋት ስለሚኖራችሁ ለዚያ ነው። ስጋት ምንም እንዳይኖርባችሁ፣ ምንም የእናንተ ፋይል አይጠፋም። ይሄ አላስፈላጊ የሆኑ በልክ የሆኑ ዳታዎች ናቸው እዚህ የማይታዩን ኮምፒውተራችን ቢዚ ከሚያደርጉብን ውስጥ አንዱ ይሄ ነው። ስለዚህ የእኛ ፋይል አይጠፋብንም አይጠፋብንም ምንም ስጋት እንዳይገባችሁ ለማለት ፈልጌ ነው። ስለዚህ ከዚህ ላይ ራይት ክሊክ አርዬ ድሌት ማድረግ እችላለሁ፣ ወይም እዚህ ጋር ኬቦርድ ላይ ድሌት ማለት እችላለሁ። ስለዚህ እዚህ ላይ ራይት ክሊክ አድርገን ድሌት ማለት እንችላለን። እዚህ ጋር ድሌት ብትለዋል መንካት እንችላለን ማለት ነው። ሶ እንደዚህ ሲመጣ ኮንቲኒው ነው የምንለው፣ ኮንቲኒው እንለዋለን። ቅድም እንደነገርኳችሁ ምንም የኛ ፋይል ጠፋብናል የሚለው ስጋት እንዳይኖራችሁ ነው። እንደዚህ አድርገን ስኪፕ እንለዋለን ማለት ነው። ስለዚህ በዚህ መንገድ ይሄን አጠፋን። ሌላኛውን ሌላ ስቴፕ ደግሞ ላሳያችሁ። አሁን ልክ እንደ ቅድሙ ወይም ራን ላይ ስታርት ብላችሁ ራን ብትሏን መፈለግ፣ ወይም እኔ ለምሳሌ ቅድም ያሳየቻችኋለሁ ዊንዶ ፕላስ አር። አሁንም በዚህ ላይ ምን ብለን ጽፋለን? ፐርሰንት ምልክቷን እንጽፍና ቴምፕ። ቅድም ቴምፕ ብቻ ነበር አስታውሱ። አሁን ደግሞ ፐርሰንት ቴምፕ TEMP እዛ ፐርሰንት ብለን እንጽፋለን። እዚህ ጋር እንደምታዩት ማለት ነው። ቅድም ብለን ነበር የጻፍን ቴምፕ ብቻ ነው። የአሁኑ መጀመሪያ ፐርሰንት ምልክት ከዛ ቴምፕ፣ በመቀጠል ደግሞ አሁንም ፐርሰንት ምልክት። እዚህ ጋር የምታዩትን ስክሪን ላይ የምታዩትን ይሄንን መጻፍ ማለት ነው። እንደዚህ ታረጉ እንዳለ እንደ ቀድሞ ይችን ኦኬ ብትለዋን በተን ትናካላችሁ። እንደዚህ ይመጣልን። አሁንም ልክ እንደ ቀድሞ ነው ይመጣልን። አሁንም በጣም ብዙ ነው የሚመጣባችሁ እናንተ ላይ እዚህ የበለጠ። ስለዚህ እንደዚህ እያደረጋችሁ በየጊዜው እየገባችሁ ድሌት ማድረግ ትችላላችሁ። አሁን ይሄ ቆይታችሁ ደግሞ አንድ ሳምንት ወይም ነገ ስትገቡ የተወሰነ ነገር ታገኛላችሁ። እንደዚህ እያደረጋችሁ ኮምፒውተራችሁን ማጽዳትና ስፒዱን እንዲጨምርልን ማድረግ እንችላለን ማለት ነው። አሁን እንደቀድሞ ኮንትሮል ኤ ማድረግ እችላለሁ፣ ወይም ሁሉንም ሰሌክት ማድረግ እንችላለን ማለት ነው። ኬቦርድ ላይ ኮንትሮል ኤ ስታደረጉ ይሄ የከፈትነውን ነገር ሁሉንም ሰሌክት እንዲያደርግልን ነው። እንደዛ አድርገን አሁን ለምሳሌ ኮፒ አድርገን ሙቭ ለማድረግ ስንፈልግ እንደዚህ አድርገን መጠቀም እንችላለን። ስለዚህ እኛ ድሌት አሁን ከረንት እየተጠቀምንበት ያለው ይህንን ለድሌት ፐርፐስ ነው ማለት። ስለዚህ እንዲያርገን
ወይም እዚህ ጋር ኬቦርድ ላይ ድሌትን በደካ ይመታልኛል። አሁን ለምሳሌ ድሌት ስለረከው እንዳል በሙሉ አጠፋልኝ። ስለዚህ ይችን አሁን ክሊክ አረግና እስኪፕ ላታለሁ ማለት ነው። ዝቃሪዎች እንዲያጠፋልኝ ማለት ነው። እንደዚህ ያደረግን ኮምፒውተራችንን ስፒዱን መጨመርና ቢዚ እንዳይሆንብን ማድረግ እንችላለን ማለት ነው። አሁን ይሄንን የት ውስጥ እንዳለ እኛ ማወቅ አንችልም። ስለዚህ በጣም ወሳኝ ነው ለኮምፒውተራችን ቢዚ እንዳይሆንብን ማለት ነው። ሌላው ብዙ የማንጠቀማቸውን አፕሊኬሽኖች ከኮምፒውተራችን ላይ ማስወገድ ነው። አሁንም እዚሁ ላይ ሌላ አንድ ስቴፕ አለ እዚሁ የተያያዘ። እንደቀደሙ ስታርት ገብተን ወይም እዚህ ጋር ኪቦርድ ላይ ስታርት ይች ዊንዶ ምልክቷን ፕላስ አር ይች ነራን የምትለዋን እንገባለን። ፕሪፌጅ ብለን እንጽፋለን። እኔ እዚህ በፊት ስለ ጻፍኩት ኦልሬዲ ይመጣልኛል። እናንተ ይችን ስፔሊንግ ቦርድ ሳትሳቱ ፒ አር ኤፍ ኢ ቲ ሲ ኤች ብላችሁ ጽፋላችሁ ማለት ነው። ሶ እዚህ ጋር እንደዚህ ብላችሁ ስጽፉ ይህን ከጻፋችሁ በኋላ ኦኬ ነው የምትሉት። ይሄ በጣም ወሳኝ ስለሆነ አሁን ያሳየኋችሁ። አሁን እዚህ ላይ ኮንቲኒ ነው የምንለው። ምንም ነገር መረጃችን ይጠፋል ብላችሁ እንዳትሰጉ። ምንም ነገር የሚነካው ነገር የለም። አሁን እዚህ ጋር እንደምታዩት በጣም እዚህ ላይ እንደምታዩት ምንም ለማንበብ እንኳ አስቸጋሪ የሆነ ነው። ይህን በሙሉ ማጥፋት ነው። ኮንትሮል ኤ እዛ ድሌት ወይም ራይት ክሊክ አድርጌ ድሌት ማለት እችላለሁ ማለት ነው። በዚህ መንገድ ኮምፒውተራችንን ማጽዳት እንችላለን ማለት ነው። አሁን በልኪ በጣም ብዙ ነው እዚህ ጋር እንደምታዩት። ስለዚህ እንደዚህ አድርገን ማጽዳትና ኮምፒውተራችን ቢዚ እንዳይልብን ማድረግ እንችላለን ማለት ነው። በጣም ወሳኝ የሆነ ቪዲዮ ነው ይመስለኛል። ይህን ማንም አያውቀውም። አሁን እንደዚህ ያለ ነገር ከኮምፒውተራችን እንዳለ ብዙዎቻችን አናውቀውም፣ ግን የምናውቀው እንኖራለን። ስለዚህ በዚህ መንገድ እናጸደዋለን። ሌላኛው ስቴፕ ደግሞ አሁን ምንድነው ማሳያችሁ፣ ዚስ ፒሲ የምትላለች። ዚስ ፒሲ የምትል አሁን እናንተ ሾርትከት ኮምፒውተራችሁ ላይ ካለ ዚስ ፒሲ የምትላለች፣ አለዚያ ችግር የለውም። ስለዚህ እሱ ከሌለ ማይ ኮምፒውተር ውስጥ ትገባላችሁ። እናንተ ላይ ማይ ኮምፒውተር ለምሳሌ አሁን ይሄ የኔ እያሳየኋቸው ያለሁት ዊንዶ ቴን ነው። ዊንዶ ኤት ልትጠቀሙ ትችላላችሁ። ዊንዶ ኤክስፒ፣ ዊንዶ የተለያዩ ነገሮችን የምትጠቀሙ ልትኖሩ ትችላላችሁ። ስለዚህ ለምሳሌ ዊንዶ ሰቨን ከሆነ ማይ ኮምፒውተር የሚለው ውስጥ ገብታችሁ ማግኘት ስላላችሁ፣ ከዛ ለምሳሌ ዚስ ፒሲ የምትላለች ዚስ ፒሲ የምትል አይዶ ነው። እንግዲህ ከእናንተ ላይ ዴስክቶፕ ላይም አንዳንዴ ልትቀመጥ ትችላለች በሾርት ከት ማለት ነው። ግን የቦታው የአቀማመጥ ሁኔታ እንጂ ሁሉም ኮምፒውተር ላይ አለ። ሶ እዚህ ጋር ራይት ክሊክ እናደርግና ፕሮፐርቲስ የምትል ትመጣለች። እንደዚህ አድርገን ወይም ሌላው ወይም ደግሞ ምን ማድረግ እንችላለን እዚህ ላይ ለምሳሌ ሎካል ዲስክ ሲ፣ ሎካል ዲስክ ዲ፣ ሎካል ዲስክ ኢ የሚል አለ። እሱ ላይ መራየት ክሊክ አድርገን እንደዚህ አድርገን ለምሳሌ ሲ ላይ ብገባ ፕሮፐርቲ ብዬ ዲስክ ክሊን ማድረግ እችላለሁ ማለት ነው። ሌላኛው ደግሞ ሰርች በተን ላይ ለምሳሌ እዚህ ላይ ክሊን ብዬ ብጽፍ ዲስክ ክሊን ብትል ትመጣለች። በዚህ በሁለቱም መግባት እንችላለን። ዲስክ ክሊን ብትል ትኖራለች። ወይም ደግሞ እዚህ ላይ አሁን እዚህ ጋር ስታርት በተን ላይ ገብተን ክሊን ብለን ብንጽፍ ዲስክ ክሊን ብትላለች እዚህ ላይ ወይ እዚህ ላይ ወይም ሁለት ሶስት አማራጭ አለ። ስለዚህ
ዞሮ ዞሮ ዲስክ ክሊን ብትረዋል ነው እኛ ብንፈልግ፣ ወይም ክሊን አፕ ብላችሁ ሰርች ቦታ ላይ ብጽፉ ይመጣላችኋል። ለምሳሌ እዚህ ጋር ሴን ነው ያስመረጠኝ። እዚህ ውስጥ ይችን ክሊክ አድርጋችሁ እናንተ ውስጥ ያሉትን ድራይቨሮች ሊስቶችን ያስመርጣችኋል። የፈለጋችሁትን ዲም ኢም ብትፈልጉ አብዛኛውን ጊዜ ግን ባይ ዲፋልትም መረጃችን የሚቀመጠው ሲ ላይ ነው። ባይ ዲፋልት እናንተ ሳትመርጡለት ማለት ነው። ስለዚህ ሲ ላይ ብንመርጥ ጥሩ ነው። ስለዚህ ኦኬ ብንለው እንግዲህ አሁን ቅድም ባሳየኋችሁ መንገድ ስለዚህ ክሊን እያደረገ ነው ማለት ነው። አንደኛው ይሄ ነው። ስለዚህ አሁን ክሊን አፕ ሲስተም ፋይል ይችን ክሊን እላለሁ ማለት ነው። ኦኬ እላለሁ። እንደዚህ አድርገን አሁን ክሊን እያደረገ ነው ማለት ነው። እንደዚህ እስከሚጨርስ እንጠብቀዋለን። ሶ መጨረሻ ላይ እንደዚህ ይመጣልናል ማለት ነው። ከዛ በመቀጠል ኦኬ ነው የምንለው። ምንም ችግር የለው። ቅድም እንደነገርኳቸው ዘ ድሌት ፋይል ነው የሚለው። አሁንም ቅድም እንደነገርኳቸው ምንም መረጃችን ያስገባ ነው አይጠፋብንም፣ እንዳትሰጉ ለማለት ያህል ነው። ድሌት ፋይል የሚለውን ነው የምንለው። እዚህ ላይ ስጋት ስለሚኖር አንዳንድ ስለሰገው ነው። ስለዚህ ምንም ችግር የለውም። እርግጠኛ ሆኜ ነው የምነግራችሁ ፋይላችሁ ሌሎች እናንተ አሁን ብትጠቀሙባቸው ሴቭ ያደረጋችኋቸው ወርድ ላይ ጻፋችሁት፣ ከሌላ ዳውንሎድ አድርጋችሁ ሴቭ ያደረጋችሁት፣ ኤክሴል ላይ ሴቭ ያደረጋችሁት አይጠፋም። በቃ ሌላው አላስፈላጊ የሆኑት እነሱ ናቸው አሁን እዚህ ላይ የሚጠፉት እንጂ ምንም ነገር አይጠፋባችሁም። ስለዚህ በዚህ መንገድ ይሄን እስከሚጨርስ አሁንም እንጠብቀዋለን ማለት ነው። እንደዚህ አድርገን ኮምፒውተራችን በቀላሉ ማጽዳት እንችላለን ማለት ነው። እዛ በመቀጠል እንደዚህ ሁሉንም አሁን ያሳየኋችሁን ከጨረሳችሁ በኋላ ኮምፒውተራችሁን ሪስታርት አድርጋችሁ መክፈት አለባችሁ ማለት ነው። እዚህ ላይ ሪስታርት ትሉታላችሁ ማለት ነው። በዚህ መንገድ ኮምፒውተራችን ማጽዳት እንችላለን። ሌላ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ለዛሬው ይሄን ይመስላል። በሌላ ጊዜም እንደዚሁ ከኮምፒውተር ጋር የተያያዘ ነገሮችን ሌላ ቪዲዮ እሰራለሁ። ስለዚህ ሰብስክራይብ ያደርጋችሁ ሰብስክራይብ አድርጉ። ሰብስክራይብ ስላደርጋችሁ አመሰግናለሁ። ለዛሬው በዚህ ይበቃል ማለት ነው። ስለተከታተላችሁ አመሰግናለሁ። ቻው።